ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ ለአሁን የደረሱንን መረጃዎቻችንን ከዚህ እንደሚከተለው ማሰማት ጀመርን ዋና ዋናዎቹን በግርሚያም ፕሬዚደንት ኢሳያስ አፈወርቂ በኢትዮጵያ ውስጥ መንግስታቸውን የሚቃወሙ የተደራጀ ኃይል አለ ማለታቸው ተሰማም። ፕሬዚደንቱ በኤርትራ መውጫ በሮች ላይ እንዲፈጸም የሰጡትን ተዛዝ ጨምሮም ለጦር መሪዎች የዞን አስተዳዳሪዎችና ሚኒስትሮችም ተዛዝ አስተላልፏል። የተዛዙን ዝርዝር ኢትዮ ፎረም ተመልክቶታል። የወቅቱን አገዛዝ የኦሮሞ ተረኛ አገዛዝ ነው ብሎ መፈረጅም ሆነ የሀገሪቱን መከላከያ ሰራዊት የኦሮሞ ወይንም የኦነግ ሰራዊት ብሎ መጥራት በአስቸኳይ ሊቆም ይገባል አሉ አቶ ልደቱ አያሌው። ሁላችንም የአገዛዙ ተጠቂዎችና በህልውና አደጋ ላይ የምንገኝ በመሆኑ የጋራ አጀንዳዎች ላይ ቀዳሚ ትኩረት ሰጥተን መስራት ይገባናል ሲሉም ተናግሯል። ዝርዝሩን ታደምጣላችሁ። በአማራ ክልል እየተደረጉ ባለው ውጊያዎችና በተፈጠረው የጸጥታ መደፍረስ ከፍተኛ ጉዳት ከደረሰባቸው ውስጥ አርሶ አደሮች በግንባር ቀደምትነት ይጠቀሳሉ። በትግራይ ጦርነት ወቅት ከሰሜን እስከ ተጠቃ መረጃ ጋር በተያዘ የሚታወሱት ሜጀር ጀነራል አዳምነ መንግስቴ ግን የኛ ሰራዊት የአርሶ አደሩን ስራ ያቃለለ ነው ይላሉ። ይህ በእንዲህ እንዳለ በአማራ ክልል የተለያዩ አካባቢዎች ዛሬም ውጊያዎች ተደርጓል። ነገር ግን በበርካታ አካባቢዎች የተኩስ ልውውጡ ደግሞ ጋብ ብሎ ውሏል። እነዚህን መረጃዎች በስፋት እንቃኛለን። የኢሚግሬሽን ኃላፊ የነበሩት ግለሰብ በዲፕሎማትነት ሲሾሙ መከተሎቻቸው ታሰሩ። የመንግስት የመገናኛ ብዙሃን ደግሞ የተቋሙ 42 ሰራተኞች ታሰሩ ሲሉ ዘግቧል። ይህንን የተመለከተ ጥንቅርም ይዘናል። የትምህርት ሚኒስትሩ ብርሃኑ ነጋ የማልጠብቀው አይደለም ያሉትን ጉዳይ ፓርላማው ምክንያቱ ተጠርቶ ይቀርብልኝ አለ። ፓርላማው ለተገኘው ውጤት ብርሃኑ ነጋ የሚመሩት የትምህርት ሚኒስቴር ኃላፊነቱ አለበት ሲል ገልጿል። ሌላኛው መረጃችን ነው። የእስራኤል ሐማስ ጦርነት አሁንም እንደቀጠለ ነው። እስራኤል እርዳታው ለጋዛ እንዲገባ የፈቀደች ሲሆን የጸጥታው ምክር ቤት ደግሞ በተኩስ አቁም ጉዳይ ላይ ውሳኔ አሳልፏል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችንም ጉዳዮችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። ፕሬዚደንት ኢሳያስ በኢትዮጵያ ውስጥ መንግስታቸውን የሚቃወሙ የተደራጀ ኃይል አለ ማለታቸው ተሰማም። ፕሬዚደንቱ በኤርትራ መውጫ በሮች ላይ እንዲፈጸም የሰጡት ተዛዝ ተግባራዊ መሆን ጀምሯል። የኤርትራው መሪ አስተላልፈውት በጥብቅ እየተፈጸመ ያለው ተዛዝ ለሁሉም የጦር መሪዎች፣ የዞን አስተዳዳሪዎችና ሚኒስትሮችም የተላለፈ ነው። ባሳለፍነው መስከረም 19 እንደ አውሮፓውያን ዘመን ቀመር እነዚህ አካላት የተላለፈው መመሪያ ዝርዝር ሐሳቦችን የያዘ ሲሆን ኢትዮጵያን የኤርትራ ተቋሚዎችንና አካባቢያዊ ሁኔታዎችን መሰረት ያደረገ ነው። ያጋጠመን ሁኔታ አደገኛ ነው የሚለው የፕሬዝዳንቱ መልእክት ወያኔ በለኮሰው እሳት አፍሪካ ቀንድን አቃጥሎ ከዛ አልፏል ያለ ሲሆን እሳቱ ግን በዋናነት ራሱን ወያኔን የጠበሰ ነው ይላል። የኢትዮጵያ ህዝብ እርስ በራሱ እየተባላ ነው የሚለው የፕሬዝዳንቱ መልእክት በወያኔ ሰበብና በዋሽንግተን ድጋፍ እኛ ኤርትራውያን ላይ ቀላል የማይባል ሰብአዊና ቁሳዊ ኪሳራ እንደደረሰብን ከዚህ በፊት ደጋግመን የገለጽንላችሁ ነው ይላል። አሜሪካና ሌሎች የምዕራቡ ሀገሮች አሁንም በእኛ ላይ እያሴሩ እንዳላውቀን በአጽንኦት እየተከታተል ነው የሚለው የአቶ ኢሳያስ አፈወርቂ መልእክት ከቻሉ እኛንም ከምድረ ገጽ ለማጥፋት በሚደረገው ዘመቻ ወያኔን አሰለፈው በአጠቃላይ ደግሞ ያችን ኢትዮጵያ የምትባሏን የተለያዩ ስብስቦችን ፈጥረው ከኛ ጋር ቅራኔ ውስጥ እንድትገባ በማድረግ እኛ ላይ እሳት ሊለኩሱብን ላይታች እያሉ ነው ካሉ በኋላ የኢትዮጵያ ነባራዊ ሁኔታ ለዚህ ሴራቸው ይመቻቸዋል ወይ የሚለውን ጥያቄ በማንሳት ይህንን ወደ ጎንን ተው በማለትም ይቀጥላሉ። ይህንን ያጠናከሩ ያሉትን ሴራ ያልተገነዘቡና በብዙ ሀገሮች የሚኖሩ ኤርትራውያንን ባዮች ብርጌድ ነሃማዶ በሚል ስያሜ በየፌስቲቫሉ በጥብጥ በማካሄድ እየደገፉት ነው የሚለው የፕሬዝዳንቱ መልእክት ዋና ዓላማው እዛው ውጭ ጨፍሮና በጥብጦ የሚቆም ሳይሆን ወደ ውስጥ ገብቶ አመጽ ማስነሳት መሆኑንም ይጠቅሳል። ይህን እንደ መልካም አጋጣሚ መጠቀም የሚፈልግ በስውር የተደራጀ አካል በኢትዮጵያ ውስጥ ማለም ብለዋል ፕሬዝዳንቱም። ከዚህ በተጨማሪም በጅቡቲና ሱዳን ውስጥ ይኸው በስም ያልጠቀሷቸው የተደራጁ አካላት እንዳሉ ጠቁሟል። በመሆኑም ይህንን ሴራ ለማምከን የሚመለከተው ኃላፊ ሁሉ እረፍት ሳያምረው ስራውን በጥብቅ መከታተል ይኖርበታል፣ የእዝ ቁጥጥር ስራውን ማጎልበት ይገባዋል ብለዋል። በተለይም በምዕራብ በደቡብና ምስራቅ መግቢያና መውጫ በሮች ጥብቅ ቁጥጥር ይደረግ ያሉት አቶ ኢሳያስ የሚከዱና የኮንትሮባንድ እንቅስቃሴ በሚያደርጉት ላይ ያለ ምህረት ተገቢው ቅጣት ይወሰድም ብሏል። ይህን ተከትሎም በገዳሪፍ በኩል የኢትዮጵያን ቢራ ስትሸጡ ተገኝታችኋል የተባሉ ኤርትራውያን መታሰራቸውን መዘገባል
ማሰባችን የሚዘነጋ አይደለም። ከፕሬዝዳንት ኢሳያስ አፈወርቂ ቢሮ ለሁሉም ሚኒስትሮች የዞን አስተዳዳሪዎችና የጦር መሪዎች የተላለፈው ኢትዮ ፎረም የተመለከተው የደብዳቤም እንደ አውሮፓውያኑ የዘመን ቀመር መስከረም 19/2023 የተጻፈ ነው። በአማራ ክልል እየተደረጉ ባሉ ውጊያዎችና በተፈጠሩ የጸጥታ መደፍረስ ከፍተኛ ጉዳት ከደረሰባቸው ውስጥ አርሶ አደሮች በግንባር ቀደምትነት ይጠቀሳሉ። በትግራይ ጦርነት ወቅት ከሰሜንስ ተጠቃ መረጃ ጋር በተያዘ የሚታወሱት ሜጀር ጀነራል አዳምነ መንግስቴ ግን የኛ ሰራዊት የአርሶ አደሩን ስራ ያቃለለ ነው ይላሉ። በአማራ ክልል ግጭቱ ከመቀስቀሱ አስቀድሞ ይነሳ የነበረው የክልሉ አርሶ አደሮች ሮሮ መንግስት ማዳበሪያና ምርጥ ዘር ከልክሎ ለረሃብ ሊዳርገን ነው የሚል ነበር። አሁን ክልሉ በተለያዩ ስፍራዎች እየተደረጉ ባሉ ውጊያዎች ደግሞ አርሶ አደሮች የቀጥታ የተኩስ ልውውጥ ተሳታፊዎች ሆነው ተገድሏል፣ በከባድ መሳሪያ ጥቃት መኖሪያ ቤታቸው ፈርሷል፣ አሊያም በሚሊሻነት እየተመለመሉ ከልጆቻቸው የፋኖ ታጣቂዎች ጋር ይዋጉ ዘንድ ተገደዋል። በደቡብ ወሎ ዞን መካነ ሰላም አቅራቢያ አርሶ አደሮች ማሳቸው ላይ ትልልቅ ምሽጎች ሲቆፈሩ ታይቷል። በሰሜን ወሎ ዞን በልባለ አካባቢ እንደዚሁም በምዕራብ ጎጃም ዞን ደጋዳሞት ወይንሆ አካባቢዎች የከባድ መሳሪያ አርሶ አደሮች ላይ አርፎ ተገድሏል። በዛው በሰሜን ወሎ ቆቦ ዙሪያ አርሶ አደሮች ፋኖ ልጆቻቸውን አምጡ በሚል የተደበደቡ የታሰሩና የቤት እቃዎቻቸው ጭምር የተዘረፉ እንዳሉ ኢትዮ ፎረም ሰምቷል። ከሁለት ሳምንታት በፊት በማዕከላዊ ጎንደር ካርባያ ወደ ማክሰኝት ለቅሶ ደርሰው ሲመለሱ የነበሩ ሰባት አርሶ አደሮች በተተኮሰ ሞርታር ተገድለዋል። በባህር ዳር ዙሪያ ገንጂ፣ ሰባት አሜት፣ አዴት ድረስ በምስራቅ ጎጃም ዞን ሞጣ አቅራቢያ እንደዚሁም በሰሜን ወሎ ዞን ሳኛው ገበያና ወልዲያ አቅራቢያ በክልሉ መንግስት ጭምር የፈቃድ ወረቀት ያላቸው አርሶ አደሮች ትጥቃችሁን ትፈታላችሁ በሚል ተኩስ ተከፍቶባቸው በርካታ አርሶ አደሮች ተዋግተው ተገድለዋል። በትናንትናው ዕለት እንኳን በሰሜን ሸዋ ዞን መራኛ ለኢየሱስ ንግስ በዓል የወጡ አርሶ አደሮች መካከል ፋኖች ገቡ መባሉን ተከትሎም ተኩስ ተከፍቶም ሶስት ገበሬዎች ለልፈተ ህይወት መዳረጋቸው ታውቋል። በዛው አካባቢ የደረሰ ሰብልን በሳት ተቃጥሏል ነው የተባለው። ለእንዲህ ያሉና ተያዥ ጥቃቶች የተጋለጡ የክልሉ አርሶ አደሮች እንዲጠብቃቸው በሚጠብቁት ወታደር ስለመጠቃታቸው ደጋግመው ሲናገሩ ይሰማሉ። በመከላከያ ሚኒስቴር የሰላም ማስከበር ኃላፊ ተደርጎ የተሾሙት ሜጀር ጀነራል አዳምነ መንግስቴ ግን ሰራዊታችን ለአርሶ አደሩ ባለውለታ ነው ሲሉ ይገልጹታል። በአንድ እጁ ክላሽ ይዞ አርሶ አደር አቅሙ ደክሞ እናት አባት ደካማዎች ከሆኑ በአንድ እጁ እርፍ ይዞ የሚያርስለት ልጅ ነው። በአንድ እጁ እየጠበቀ በአንድ እጁ ጤፉ ገብሶ ደርሶ የሚረግፍ ከሆነ አጥሎ የሚሰበስብለት ልጅ። ሜጀር ጀነራል አዳምነ መንግስቴ የሰራዊቱ አርሶ አደሩን ሰብል እንዲሰበስብ እየረዳ ነው ቢሉም የሰራዊቱ ዋነኛ ተልእኮ የሀገሪቱን ዳር ድንበርና ህገ መንግስቱን ማስጠበቅ ነው፣ ሰላሙን የተነጠቀ አርሶ አደር የጉልበት ስራ ድጋፍ ምኑ ነው የሚል ሀሳብ የሚያነሱ ሰዎች ግን የሀገሪቱ ዳር ድንበር ባለመከበሩ ምክንያት በሺዎች የሚቆጠሩ አርሶ አደሮች በጎንደር ማሳቸውን ትተው ለሱዳን ማስረክበው ሲመጡ የሚከላከልላቸው ሰራዊት ነበር የሚሹት በማለት ይከራከራሉ። በተደጋጋሚ ለሚነሳው አርሶ አደሩን ረዳን በሚል ለሚገለጸው ሀሳብ ምላሽ ሲሰጡ ይሁኑ እኒህ ጀነራል በተለይም የትግራይ ጦርነት በተጀመረ ወቅት በዛው በመቀሌ የነበሩ ሰው ናቸው። የሰሜን ዕዝ ምክትል አዛዥ የነበሩት ወታደራዊ አመራሩን ጨምሮ ከአንድ ሺህ በላይ ወታደሮች ነጻ ወጣን የሚለውም ያኔው የብልጽግናውና አጋሮቹ ፕሮፓጋንዳ እንደነበር የሚዘነጋ አይደለም። እንዲያም ሆኖ ያኔው ብርጋዴር ጀነራል አዳምነ መንግስቴም በምርኮ ተይዘው በኋላ ከተለቀቁ ሰዎች መካከል አንዱ እንደሆኑ ገልጸው የነበሩት ደግሞ አቶ ጌታቸው ረዳ ናቸው። ጅራ መጨረሻ ላይ ከባድ ውጊያ የተደረገ የሚባለው አብይ ያሸነፍኩ ብሎ ዲክሌር ያደረግበት ውጊያ ሲደረግ እነሱ መጨረስ የሚያቀተው ሰው አልነበረም። በነገርህ አዳምነህ ወንድማገኝ ኑሩ ጀነራሎች ናቸው። እዛ ውስጥ ዱቄት ተሰጥቷቸው እንዳይርባቸው ነው። ሰራዊት ስንቅ በወጉ ያልያዘ ሰራዊት ለእነሱ ዱቄት ሰጥቶ ነው። እነዚህን መጨረስ የሚያቅት ነገር ሆኖ አይደለም። 1300 መኮንኖች ነበሩ። አዳምነህ ጀግና ሆኖ የሚቀርብበት እኔ ያለውን እነግርሃለሁ። የወሰዳችሁ እርምጃ ትክክል ነው። ኋላ ቴሌቪዥን ማየት ጀምሮ አብይ መፎከር ሲያበዛ እንደ ነገር ተስፋ አለው እንዴ ብሎ ሀሳባቸው መቀየር ጀመሩ። መጨረሻ ላይ ሜጀር ጀነራል አዳምነ መንግስቴ ከትግራይ ከተመለሱ በኋላ የአማራ ክልል የሰላምና የህዝብ ደህንነት ቢሮ የጸጥታ ጉዳዮች አማካሪ ሆነው አገልግለውም ነበር።
ይህ በእንዲህ እንዳለ በአማራ ክልል የተለያዩ አካባቢዎች ዛሬ ሙጊያዎች ተደርጓል። ነገር ግን በበርካታ ስፍራዎች የነበረው የተኩስ ልውውጥ ደግሞ ጋብ ብሎ ውሏል። ዛሬ በመጠኑ ከበድ ያለ ነው የተባለው ውጊያ ከተደረገባቸው ስፍራዎች ውስጥ የደቡብ ወሎ አማራ ሳይንት ይጠቀሳል። በዚህ አካባቢ ለሳምንታት የዘለቀና ጋብ ያለመልሶ የሚያገረሸው ውጊያ ከፍተኛ ጉዳትን በአካባቢው ማህበረሰብ ላይ ያስከተለም ቀጥሏል። ዛሬም በልጩማ ተብሎ በሚጠራው ስፍራ አካባቢ ከባድ መሳሪያ ጭምር ጥቅም ላይ የዋለበት ውጊያ ሲደረግ ስለመዋሉ ነው ምንጮች የጠቀሱት። በሰሜን ሸዋ ዞን በረሃት ወረዳ የገጠር ቀበሌዎች እንደዚሁም በሚዳመራኛ አካባቢዎችም የተኩስ ልውውጦች ሲሰሙ ነበር። በሰሜን ወሎ ዞን ቆቦ ዙሪያ ወረዳ ከፍተኛ የሆነ የሰራዊት እንቅስቃሴ እንዳለና በተራራማ ስፍራዎች ላይም አልፎ አልፎ የተኩስ ድምጽ ይሰማ እንደነበር ታውቋል። በአካባቢው የሚንቀሳቀሰውን የምስራቅ አማራ ፋኖን ከሚያስተባብሩት ውስጥ አንዱ የሆኑት መሪ ወዳጆም ከፍተኛ ቁጥር ያለው ኃይል በአካባቢው ተሰማርቶብናል ሲሉ መግለጻቸው የሚታወስ ነው። በዛው ከወልዲያ አቅራቢያ ሲሪንቃ አካባቢ የተኩስ ልውውጥ እንደነበርና የላሊበላ ከተማ ኗሪዎችም ስጋት እንዳለባቸው ኤሌክትሪክ ከተቋረጠም ቀናት እንደተቆጠሩ ያስረዳሉ። ይህ በእንዲህ እንዳለ ትናንት የፋኖ ታጣቂዎች በገቡባት የደቡብ ጎንደሯ እብናት ከተማ አንድ የወረዳው ኃላፊ ሲገደሉ ሌሎች ደግሞ በፋኖ ኃይሎች መያዛቸው ተነግሯል። ደቡብ ጎንደርና ማዕከላዊ ጎንደር ዞን የወረዳና ዞን አመራሮች ላይ ተደጋጋሚ ግድያዎችም እየተፈጸሙ ይገኛሉ። በአማራ ክልል ከሰሞኑ ውጊያ ሲደረግባቸው በነበሩ በርካታ ስፍራዎች ላይ ግን ዛሬ በአመዛኙ የተኩስ ልውውጡ ጋብ ብሎ ውሏል። የኢሚግሬሽን ኃላፊ የነበሩት ግለሰብ በዲፕሎማትነት ሲሾሙ መከተሎቻቸው ደግሞ ታሰሩ። ሹመት የተሰጣቸው የቀድሞ የኢሚግሬሽን ዜግነትና ወሳኝ ሁነቶች መምሪያ ዋና ዳይሬክተር የነበሩት ብሩ ተስፋ ሙልጌታ ናቸው። አቶ ብሩ ተስፋ ሙልጌታ የኢንሳ ባልደረባ ሆኖ በነበረበትና የትግራይ ጦርነት በሚካሄድበት ወቅት በአንድ የደጀን ኃይሎች መሰባሰቢያ ቦታ ጠቅላይ ሚኒስትሩ ባገኟቸው ወቅት አዲስ አበባ ስንመለስ ሰርፕራይዝ አላችሁ ብለው ከሾሟቸው ሰዎች ውስጥ አንዱ ነበሩ። በዚህም ቃል በተገባላቸው መሰረት በ2014 አጋማሽ የዚሁ ተቋም ኃላፊ ሆነው እስከ ባለፈው ዓመት መጨረሻ ድረስ ከሰሩ በኋላ መነሳታቸውን መዘገባችን አይዘነጋም። አሁን የተሰማው ዜና ደግሞ እርሳቸው ሌላ ሹመት፣ ምክትሎቻቸው ደግሞ ወደ እስር ቤት መወሰዳቸውን የሚያመላክት ነው። ሙሰኝነትና ጎሰኝነት ተስፋፍቶበታል በሚል የሚተቸው የኢሚግሬሽንና ዜግነት ጉዳይ አገልግሎት ከአንድ ዓመት በላይ የመሩት አቶ ብሩ ተስፋ ከተነሱ በኋላም ወደ አንድ ወዳልታወቀ ሀገር በጀማሪ ዲፕሎማትነት መመደባቸውን የኢትዮ ፎረም ምንጮች ነግረውናል። ምክትላቸው የነበሩትን አቶ ታምሩ ገንበታን ጨምሮ 42 የሚሆኑ ሰዎች መታሰራቸውን ደግሞ የብልጽግና የመገናኛ ብዙሃን ዘግቧል። አቶ ታምሩን ጨምሮ ሌሎችም ሰዎች በሙስና ወንጀል ተጠርጥረው ስለመታሰራቸውም ተነግሯል። ከዜጎች ከፍተኛ ገንዘብ በመቀበል በህገወጥ መንገድ ወደ ውጭ ሀገር ሲልኩ ነበር የተባሉ 16 የተቋሙ ሰራተኞች እንደዚሁም 5 በአሰሪና ሰራተኛ አገናኝ ኤጀንሲ ስም ሲንቀሳቀሱ የነበሩ ሰዎችም ከዚህ በፊት ታስረው ነበር። የትምህርት ሚኒስትሩ የማልጠብቁ አይደለም ያሉትን ጉዳይ ፓርላማው ምክንያቱ ተጠንቶ ይቀርብልኝ አለ። ፓርላማው ለተገኘ ውጤት ብራኑ ነጋ የሚመሩት የትምህርት ሚኒስቴር ኃላፊነት አለበት ብሏል። ወደ ዩኒቨርሲቲ የሚገቡ ተማሪዎችን በመጣል ተጠምዷል በሚል የሚታቸውና በየአመቱ ከ3% ያልበለጠ ተማሪ እንዲያልፍ አድርጓል የሚባለው የብልጽግናው መንግስት ዘንድሮም ከተፈታኞች ውስጥ 97% የሚደርሱትን ጥሏል። ይህ ጉዳይ አላስደነገጠዎትም ወይ ተብሎ የተጠየቁት የትምህርት ሚኒስትሩ የምጠብቀው ነበር በማለት የተማሪዎችን መውደቅ ተገቢነት የሚጠቁም ማብራሪያ በመንግስት የመገናኛ ብዙሃን ሲናገሩ ተሰምቷል። በአንድ ጊዜ የምንጠብቀው አይደለም። ቁጭ ብዬ ሪፍሌክት አድርግ፣ ለምንድን ነው ይህን የምንጠብቀው? አሁን እኮ 12ኛ ክፍል የሚፈተነው ባለፈው 11ኛ ክፍል የነበረ ነው። ከ9ኛ ጀምሮ ይህንን የተዳከመ የትምህርት ስርዓት ውስጥ የነበረ ነው። በአንድ ጊዜ ኦል ኦፍ ሰደን እንደዚህ ብንን ብሎ ጎበዝ ተማሪ ለመሆን የሚችልበት ኦር ጥሩ ውጤት ሊያመጣ የሚችልበት እንትን የለም። ስለዚህ ይሄንን እንደ ማራቶን ነው ማየት ያለብን። የረጅም ጊዜ ሩጫ ነው። ስኖት ያጭር ጊዜ ስፕሪንት ምናረግበት በአንድ ጊዜ ሮጠን ምንደርስበት አይደለም። እንደዚህ አይነት ውጤት ይመጣል ብለው ጠብቀው ነበረ ነው? ቅድም እንዳልኩ ነው፣ እኔ የጠበቅኩት ትንሽ ከፍ ይላል ነበር። ትንሽ በጣም ባይሆን ትንሽ ከፍ ይላል ብዬ ነበር። የብልጽግናው መንግስት ሹመኛ የሆኑት የትምህርት ሚኒስትሩ ብርሃኑ ነጋ እንዲህ ብለው ያቃለሉትን ጉዳይ ከ840 በላይ ተማሪዎች ተስፋ ቢስ የተደረጉበትና በሚሊየን ወላጆችን ህይወት ያከበደውን የ12ኛ ክፍል ፈተና ውጤትን ነው። በሰለጠነ ሀገርና ማህበረሰብ ውስጥ እንዲህ ያለ ውጤት የተመዘገበበትን ዘርፍ የሚመሩ ሰዎች በህግ የሚጠየቁ ወይንም በራሳቸው ፈቃድ ስራቸውን የሚለቁ ቢሆንም ሚኒስትሩ ብርሃኑ ነጋ ግን የዚህ ውጤቱ የትምህርት ፖሊሲው ነው ይላሉ። ይሁን እንጂ አምናም ሆነ ዘንድሮ የወደቁት እርሳቸው ወደ ስልጣን ያመጣውን መንግስት በቀየረው
ትምርት ፖሊሲ ከ7ኛ ክፍል ጀምሮ የተማሩ ተማሪዎች ናቸው። ፓርላማው ግን የትምርት ሚኒስቴር ለ12ኛ ክፍል መልቀቂያ ፈተና ዝቅተኛ ውጤት መመዝገብ ምክንያት የሆኑ ችግሮች በጥናት ለይቶ እንዲያቀርብ መጠየቁን ሰምቷል። ሚኒስቴሩ የፈተና አሰጣጡን በመቀየር የተመዘገበው የተማሪዎች ውጤት በዘርፉ ከዚህ ቀደም የነበሩ ችግሮች ማሳያ መሆናቸውን ጠቁሙም። ለዚህም ኮሌጆች ጀምሮ ሌሎች ባለድርሻ አካላት ተጠያቂ መሆናቸውን ገልጿል። በፓርላማው ውስጥ የትምርት ጉዳዮችን የሚመለከተውን ቋሚ ኮሚቴ የሚሰበስቡት ነገር የለንጮ ግን ሚኒስቴሩ ለ12ኛ ክፍል መልቀቂያ ፈተና ዝቅተኛ ውጤት መምጣት ሁሉንም ተጠያቂ ማድረግ አይችልም ማለታቸውን ያገዛዙ የመገናኛ ብዙሃን ዘግቧል። የወቅቱን አገዛዝ የኦሮሞ ተረኛ አገዛዝ ነው ብሎ መፈረጅም ሆነ የሀገሪቱን መከላከያ ሰራዊት የኦሮሞ ወይንም የኦነግ ሰራዊት ነው ብሎ መጥራት በአስቸኳይ ሊቆም ይገባል አሉ አቶ ልደቱ አያሌው። አገዛዙ ታይቶ በማይታወቅ ደረጃ ራሱን የአንድ ብሔር ወኪል አድርጎ ሊያቀርብ እየሞከረ መሆኑን ያነሱት አቶ ልደቱም በቀደሙት መንግስታት ዘመን ገዥውን አካል የአንድ ብሔር ወኪል አድርጎ ማቅረብ በተቃዋሚዎች ወገን የሚነሳ እንደነበር አስታውሰው ብልጽግና ግን ራሱን የአንድ ብሔር ወኪል ነኝ ማለቱ እንግዳ ነው ብሏል። በኢትዮጵያ ውስጥ የተመረጠ መንግስት ኑሮ በማያውቅበት ሁኔታ የትኛው ማገዛዝ ያንድን ማህበረሰብ ወይንም ብሔር ወኪል ሊሆን የሚችልበት አማክኖ የለም የሚሉት አቶ ልደቱ አሁንም ያለው ይኸው ነው ሲሉ አንስተዋል። ፖለቲከኛው ለኢትዮ ፎረም በላኩት ትንተና ላይ እንዳሉት አሁን ያለው አገዛዝም የራሱን የስልጣን ፍላጎት ለማሳካት የተሰባሰበ እንጂ በአንድ ማህበረሰብ የተመረጠ አይደለም። በመሆኑ መንግስትም ሆነ መከላከያ ሰራዊቱን በውስጣቸው ባሉና ከበቂ በላይ በሆኑ ችግሮችና ድክመቶቻቸው መተቸትና ማውገዝ እየተቻለም በአንድ ብሔርም ሆነ ህዝብ ስንፈርጆ መጥራት ተገቢ አይደለም በማለት ይህ ጉዳት እንጂ ጥቅም የለውም ሲሉ ገልጸውታል። ዛሬ ላይ የሚያስፈልገን ሀገሪቱ እንዴት ትመራ በሚሉ የፖሊሲ ጉዳዮች ላይ መነጋገር እንጂም ገዢዎችና ህዝብን የማይለይ ሀሰት ትርክት እያቀረቡ ህዝብና ህዝብን ማራራቅ፣ ብሔር ተኮር የጎንዮሽ ግጭትና ጦርነት እያካሄድን የአገዛዙን እድሜ ማራዘምና የሀገሪቱን የመፍረስ ሂደት የበለጠ ማፋጠን አይቀሬ ማድረግ አይደለም ያሉት አቶ ልደቱ አያሌው ከዚህ ይልቅ መከባበርና መደማመጥ፣ አንዳችን ለሌላችን መጠቃት፣ ተገቢ እውቅና መስጠትና በመካከላችን የተሻለ መተማመን መፍጠር፣ ሁላችንም የአገዛዙ ተጠቂዎችና በህልውና አደጋ ላይ የምንገኝ መሆኑን መገንዘብ፣ የማያግባቡንን አጀንዳዎች ወደፊት ለሚካሄድ የብሔራዊ መግባባት ሂደትና ዲሞክራሲያዊ ምርጫ ማቆየትናም እየተላለቁ ከመፈራረስ ለሚያድኑን ውስን የጋራ አጀንዳዎች ቀዳሚ ትኩረት መስጠት ያሻል ብለዋል። አቶ ልደቱ አያሌው ለኢትዮ ፎረም የዩቲዩብ ገጽ ያጋሩትን ትንተና በዚሁ በዩቲዩብ ቻናላችን ላይ ለእናንተ በሚመቻ አኳኋን አዘጋጅተናል፣ እንድትከታተሉትም እንጋብዛችኋለን። እስራኤል እርዳታ ወደ ጋዛ እንዲገባ ፈቀደች። እርዳታውን የሚያቀርቡት የረድኤት ድርጅቶች በግብጽ በኩል ያለውን ኮሪደር እንዲጠቀሙ ማድረጋለች። ቴል አቪቭ ይህንን የፈቀደችው የአሜሪካው ፕሬዚዳንት በፈጠሩት ተጽዕኖ ነው ተብሏል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ ባወጣው መግለጫ ወደ ጋዛ የሚገባው ምግብ፣ መድኃኒትና ውሃ እስከሆነና ለሲቪሎች የሚውል እስከሆነ ድረስ ቢገባ ግድ የለኝም ሲልም ነው የገለጸው። እንዲያም ሆኖ በእስራኤል ምድር ላይ አድርጎ የሚያልፍ ምንም አይነት ሰብአዊ እርዳታ አይኖርም ያለው የሀገሪቱ መንግስት የረድኤት ተቋማት በግብጽ በኩል ወደ ጋዛ የሚገባውን መስመር ይጠቀሙም ብሏል። ከሁለት ሚሊዮን በላይ የሚሆነውና ከ80 በመቶ የሚልቀው ህዝብ እርዳታ በሚኖርባት ጋዛ ምግብ፣ ውሃ፣ ነዳጅና መድኃኒት እንዳይገባ ተደርጎ ከተዘጋ ቀናት ተቆጥሯል። በሌላ በኩል በጋዛ የተፈጸመውና 500 የሚደርሱ ሰዎችን የገደለው በሆስፒታል ውስጥ የተከሰተው ፍንዳታም በራሱ በሐማስ የተተኮሰ ስለመሆኑ የሳተላይት ምስሎችን አግኝቻለሁ ስትል አሜሪካ ገልጻለች። የሀገሪቱ መንግስት በአየር ላይ ሳተላይት ምስሎች አየሁት ያለ ሲሆን ይህንንም በተጠለፉ መረጃዎችና በሌሎች መንገዶች ማውቀኗል ይላል። የአሜሪካ ብሔራዊ ደህንነት ምክር ቤት ይህንን ያለው ፕሬዚደንት ባይደን ያሉን መረጃዎች የሚያመላክቱት የጋዛውን የሆስፒታል ፍንዳታ ያካሄደው ሐማስ ነው ካሉ በኋላ ነው። ይህ በእንዲህ እንዳለ ጋዛ ውስጥ ባለው ሆስፒታል ላይ በደረሰው ፍንዳታ በመቶዎች የሚቆጠሩ ሰዎች መሞታቸውን ተከትሎም የአሜሪካው ፕሬዚደንት ጆ ባይደን ከአረብ ሀገራት መሪዎች ጋር የነበራቸውን ስብሰባ ተሰርዟል። ባይደን በእስራኤል ባደረጉት ጉብኝት ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ከተወያዩ በኋላም የዮርዳኖሱን ንጉስ፣ የግብፁን ፕሬዚደንት አልሲሲን እንደዚሁም የፍልስጤሙን አስተዳደር ፕሬዚደንት ማህሙድ አባስን በማግኘት ይወያያሉ ተብሎ ነበር። ነገር ግን ትናንት ምሽት በጋዛ ሆስፒታል ላይ ፍንዳታ ከደረሰ በኋላም የዮርዳኖስ የውጭ ጉዳይ ሚኒስትር ለጥቃቱ እስራኤልን ተጠያቂ በማድረግ ከባይደን ጋር የሚደረግ ውይይት በፍልስጤማውያን ላይ የሚደረገው ጦርነትና ጭፍጨፋ ሲቆም ብቻ የሚካሄድ ይሆናል ብሎታል። ይህ በእንዲህ እንዳለ የተባበሩት መንግስታት የጸጥታው ምክር ቤት ሰብአዊ አገልግሎት ለማድረስ ተኩስ አቁም ይካሄድ የሚል ውሳኔን ለማሳለፍ በተጠራው ስብሰባ ላይ አሜሪካ ተቃውሞዋን አሰምታ ውሳኔው ሳይተላለፍ ቀርቷል። 15
አባላት ባሉት ምክር ቤት ውስጥ አውሮፓውያን አፍሪካውያንና አረቦች እንደዚሁም ላቲኖች ውሳኔ ሐሳቡ እንዲተላለፍ ቢወስኑም አሜሪካ ድምጽ በድምጽ የመሻር መብቷን ተጠቅማ ውሳኔው እንዳይተላለፍ አድርጋለች። በውሳኔው ላይ ሩሲያና እንግሊዝ ድምጽ ተአቅቦ አድርጓል። ሩሲያ ድምጽ ተአቅቦ ማድረጓን በርካቶችን አስገርሟል። እስራኤል በጋዛ የምታደርገው ድብደባና ወታደራዊ ከበባ ይቀጥላል ሲሆን በደቡባዊ እስራኤል የምታደርገውን ዝግጅትንም አጠናክራ ቀጥላለች። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ የደረሱን መረጃዎች እነዚህ ናቸው። መልካም ቆይታም።